لپارتی اتصدتن ما برای آن لکادری اتنگران دیسکور به منگست تلویزیون بیک آنو ماکر به تجربی نوی یه میلوتی یکی کند وطنو اندوانگ فی هنگ تکتها تای دراما یک ربع عرات تیغ زور لیدر سوال یه ساختون ما برای آن مادامت گن آندم میبلس گن نکادری مهن علیم تقصتنیان نتنی تیکال اصلیشی نگ گروچاچو به تسلطش ما برای او چک ربو بچای درلم چگرنی لیه مفتیان یاسک امتا اونتنی تگافتا عمرونی کونتا تا تنتنا وطرون بیون کبل سگن ناسفر یمی تبک لیون ایچلم با یمشتو کس دستا اتات بلا یک ربوی تکلای منسترو مابراری تس افسان دیلوم اتا کچنگ گربه مادرگی میتاوکو تیبل سگن ناشو موچ لوی یتنا لکر کریمیون یتنتنا سندی ماکرب اکم چلوتا ویم فلاغوت یا لاتچوائی مسلم یه موال هز انا تتماریوچین بس الاندم میاستم رو ممران بتلیا یو کلمات یا شبر رکو فیدالاتن با پروژیکت را کلمو یا کربو تتکلای منسترو لکادرو چاچوی ستو تگلسا الف چگریا لباتن اگر لممرات کتسا یمو ماری یمی سممی مسلم اندام هنو لیچ ابت کم مایچلو رجیم نگ گراتچو وست لی تکور باتچوی می گبو گدهو چالو یه تکلای منسترون یه ام مستامتات یه پولیتیکا گزو بتنک ایک ایتکتات تلو سوو چنده میاستاو سود ساچو لیو سودو یه فلگو تن ارمجا لی فز متیاس سوو تن تفات بم مایرو نگ گرو چاچو محالی اس گبارلو کزیا درگیتون سی فز مت بیا چونه برکو بلوی کستا تالو باسالف نورا بو ماتا یک اربو یهو مابراری اچو بزیوک امار یک اربانو لمسالی اندن هزب ماتفات کتا چاله بیت افات ارو نبری لالو که باری لیل لبتی وچی دیپلوماسی اینورانم یهنن اوک اتبلوال یک ابلی اچون سلام راسا چوت ابکم سیلو ترم توال اتا دیم کنیم یه میلون زاریم سی ناگ گروت تسم توال یا مراشنی عدی ساوان که بیالو بلو بیزفن آی گزانم سیلو تناگ روال ایرتران منگست سمون من ست توال اهون سلی ایرتر هزبون دمنت من ناگر جم روال سلام کلال سوو چی میا کششو تنگر نو سیلو تناگ گروت هاگ گلالسم تا دیایی هسم لمانی می گبانو یه میلت یاکینی میاس نسانو بزرزرن ملکتو یان دانوسو بسفرو یه سفرون سلام نتبک آلبت یه سفرون سلام مار رگاگت آلبت اسکاون پرایمرلی خیلی بوتا هیدو سلام میان نگا یه لام باید بار وسنو آبزاییو یه سلام مدافرسیم تا بزرگ بکوالی اچیم بوده اچیم استن آبزاییو اسون یه مار رگاگت سلام یه ولاد اچیم تکبار مهون آلبت یا اگری تون سلام هلوی میرب شو سوستن یا کالنو اسم کتگرایی می نسانو لیلو هلوی می بتب بتاو کمکالا به ملاک کاوسنو سیلونال نبرموی زاری دگمو سلامن یه یاندان دو اکبابی بتب بت منچو راسو اکبابی نوالون یه میلون تیاکی یارا جیف جبی مسلم یا اکبابی اچون سلام راسات چو تبکو یه میلون گرگن یه سفرات چو میلی شایر لهم سیلو یه تناگروتن یه میاستا وسنو کتکی تامتات بفیت تکلایم نسترو من یه سر رونو اتبلو یه راسی نسرا یه سر راهنو به یه سفرات چو باگت اما گدهی انینات ایوک این بلو که عرات تامتات بفیت یه تناگروتن بگدم دامی دگمو تل اندان دوچ سفرات چوست سو سی دبادم سفرات چوست اند گوجو سی کاتن تکلایم نسترو من یاد رگنو لالت تکلایم نسترو یه نان سفر ملی شایر لهم تقلای میسر ایستتو سلطان الله ایستتو سرا الله ایستتو سرا تانت کور میسر رای قوان یه سفرات چون سلام متبک این نانت بودتاین በመስከረሞር የመጀመሪያ ሳምንት ላይ 2000 ደርሳሉ የተባሉ ካድሮቻቸውን ሰብስበው በሰጡትና ትናንት በሁሉም ቴሌቪዥኖች እንዲተላለፍ ባስደረጉት ንግግራቸው ላይ ስለ ሰላም ሲያብራሩ ደግሞ እንዲህ አሉ። ሰላም በጣም ውድ እንደውሃ እንዳየር ውድና አስፈላጊ ነገር ነው። ግን ውሃ እንደምናቆሽሸው አየር እንደምናቆሽሸው በጣም ቀላል ሰዎች የሚያቆሽሹት ጉዳይ ነው ሰላም። ልክ ውሃ እንደምናበላሽው سلام می آبلاشم تنفوش نشد. لکن وقت کبر نتو سلام من دایری بکلال اندو های دفرسال بر سوگلالس یه میهنو دگمو بسنف نک الال سوچ نو. تا دیا کام استامتات بفیتی ترک بودن انس ارای سلام دفرسو درون نامی گمی فرار رکبت یگر بی تاگر سرایتی می گاب بزبت لو علاوه نتی می دفر بات آندی میلیون هزبی میال کبت یگر بی ماسا کتراکتری لک تانک نیم ملالس یه میاد رکبت سلام دنو رسوی می مرو تاگر اینی حال سلامونی اتاو کن نانتو سنتو چاچو کلال ناسنف بتوانونو بوچ ورارام هنه با اگر است انباگن نیسر اتوش تفز مویم میو کلکتنا یا اگر اندنت من ناگاتی تاییو یا نانت سنفن ناک اللت منی حال بیوان نو وزت یه میلوتن تی یایکو چانس توی میموگت دفار بلسگن نوی یلم یلکونم ساح چوی کتلالو اندون حزب لیلاو بیات افاو ترونه بر سیلو میدمت علو
የምትችለው ሲሆን ታጠፋለ ማታጠፋው ነገር ለምትታገለዋል አትችልም ኦሮሞ አማራ አማራ ትግሬ ሶማሌ አፋር አንችልም ቢቻል ጥሩ ነው አንችልም ያለው ምርጫ ተከባብረን ተስማምተን ተደማምጠን በጋራ ማደግ ብቻ ነው እዚህ ጋር ልብ ሊባለው የሚገባ አንድ ነጥብ አለ ጠቅላይ ሚኒስትሩ አንድን ህዝብ የማጥፋትን ፍላጎት አይደለም እየኮነኑ ያሉት ማጥፋት ቢቻል ጥሩ ነበር መጥፋት ስለማይቻል ተቻችለህ ኑር ይያሉ ነው ወንጀል ነው ነውርም ነው አላሉም ይልቁንም ኦሮሞ አማራን አማራም ትግራይን ሶማሌ አፋርን ማጥፋት ብትችሉ ጥሩ ነበር አጥፍተህ ስለማትጨርስ አትጀምረው ይያሉ ነው ይህንንም ንግግራቸውን ደግሞ ከዚህ በፊት ደጋግመው ተናግረውታል የቤተክርስቲያንና የመስጂድ ቃጠሎ ሲናገሩ ተቃጥሎ ስለማያልቅ አትጀምሩት የሚል መልእክት አስተላልፈዋል ከአመታት በፊት ከሸገር ሬዲዮ ጋር ባደረጉት ቃለ ምልልስ ደግሞ የናዚህን የጭፍጨፋ ታሪክ አስተውሰው አይሁዳውያንን ለያጠፋ ነገር ጭፍጨፋ ከሄደ ብለው የአዶልፍ ሂትለርን ተግባራው ስተዋል በኃይል በጉልበት አንድን ሰው አንድን ማህበረሰብ አስገድዶ ጎርቶ ፍላጎትን ማሳካት ዘላቂነት ያለው አሸናፊነት አያመጣም የሚል ጽኑታለኝ ለዚህ ማስረጃው ደግሞ ከሩዋንዳው በላይ የናዚን ጭፍጨፋ ብናይ በጣም በተደራጀ መንገድ ፋብሪካ በሚመስል መንገድ ሰው ለመግደል ሰው ገብቶ ሰው ሆኖ ገብቶ ሲወጣ ተረጣጥ ሰው የሚወጣበት እንስራት ፈጥሮ ያንም ያክል ሚሊየን ህዝብ ጨርሶ ግን ጁን ሊያጠፋል ቻለ በዘላቂነት ሰው መግደል ጥፋት አይመጣም ሰላም ነው ዘላቂ ድልም ያመጣው የሚል ጽኑነት አለ ሩዋንዳም አስተማይ ነበር ከዚህ አንፃር በስታቸው እምነት አንድ ህዝብ ማለቅና መጥፋት ከቻለ ድርጊቱ ስህተት የለውም ቁም ነገሩ ከውጤቱ ላይ ነው ትናንትም ያደረጉት ይህንኑ ነው ማጥፋት ጥሩ ነበር ግን ስለማይቻል ተቻችለን እንኖር ባይናቸው ቀጥለውም ባለፉት አመታት ያጋጠሙን ችግሮች አስተምረውናል አጠንክረውናል ይላሉ ፈተና ከገባህና ከመረሃው ያጠነክራል ከገባህና ከመረሃው አገር ያጽናል ከገባህና ከመረሃው በአጭሩ ከመስተናከል ረጅም ንትጓዝ ያረጋል እኛ ባለፉት 5 አመታት የነበሩ ፈተናዎች በእጅጉ እንድንበረታ እንድንዘጋጅ አግዘውናል እነዚያ ፈተናዎች ባይኖሩ ያን ያክል ለመስራት መቻላችን እርግጠኛ አይደለም ቡርነቱ ሆይ እናንተ አገሪቱ ባጋጠማት ችግር የምትጠነክሩ ከሆነ ህዝብ በተጋፈጠው መከራ የምትማሩም ከሆነ አሁንም የበለጠ እንድትጠነክሩና እንዲገባችሁ ምን ተጨማሪ ቀውስ ይፈጠራላችሁ እናንተ የሚገባችሁና የምትጠነክሩት ሚሊዮን ህዝብ አስፈጅታችሁ መሪዎቻችሁን ከኢታማዦርሹም እስከ ወረዳ ፖሊስ አዛዥ አስገድላችሁ ነው ወይ እናንተ ፈተና እንዲያጠነክራችሁ ከክልል ፕሬዝዳንት እስከ ቀበሌ ሊቀመንበር መረሸን ነበረባችሁ ወይ የሀገርን ሉዓላዊነት ለቅርቡም ለሩቁም ጠላት አስረክባችሁ ፈተና ጠነክረን የምትሉት አሁንም የበለጠ እንድትጠነክሩ ስንት ረሳ መስተዳድሮች ይገደሉ ስንት ጦርነቶች ይካሄዱ ስንት ልቂቶች ሲወለዱ የሚለውን ጥያቄ መደርደር ቢቻለም እሳቸው ግን ይህ ከጥልቅ እምነታቸው የሚመነጭና ደጋግሞ የተናገሩት ሆኖ እናገኛለን ጀነራል ሳራና ዶክተር አምባቾን የመሰሉ መሪዎች በተገደሉለት ባወጡት መግለጫ እሳቸው ለውጥ የሚሉትን ፖለቲካ ሲጀምሩ እንዲህ ያለ ፈተና እንደሚያጋጥማቸው ጽፈው ነበር የታማጆር ሹሙንና የርዕሰ መስተዳድሩን ሞት አቅዶ ስልጣን የሚይዝ ጠቅላይ ሚኒስትር አለ እንዴ እንዳይባልም ፈተናው አጀግኖናል ብለው በፓርላማ ተናገሩ ከአንድ አመት በኋላ ደግሞ ድምጻዊ ሀጫሉ ሁንዴሳ ሲገደል ይሄንንም አጠንክሮናል ተምረንበታል ብለው ተከሰቱ የገጠመን ሁኔታ ፈተናው እጅግ የበረታ ከመሆኑ የተነሳ እኛንም በዚያው ልክ እንድንበረታ እንድንጠነክር ቲማችን እንዲጠነክርና የጀመረውን የለውጥ ጉዞ አምርሮ እንዲያስቀጥል የሚጨበት ትምህርት የወሰንበት ጊዜ ነው እንዲህ ያለ ነባር እምነት ያላቸው ጠቅላይ ሚኒስትር አብይ ናቸው እንግዲህ የአገሪቱን ህዝብ እልቂት ረሃብ የመሪዎችን ግድያ የታዋቂ ሰዎችን እንደወጡ መቅረት አስተምሮናል የሚሉት ለሳቸው መማርና መጠንከር በድጋሚ ስንት ዘፋኝ ስንት ጄኔራል ስንት ፕሬዝዳንት ስንት ኢንጂነር ስንት ሚሊዮን ህዝብ መሞት እንዳለበት ባይታወቅም እሳቸው ግን አሁንም ይህንን ፈተና የሚያጠነክረን ነው ይላሉ ብልጽግና ጠነከርኩ የሚለው አዲስ ጦርነት ለመፍጠር አዲስ ልቂት ለማካሄድ ህዝባዊ መጠራጠርን ስር እንዲሰድ ለማድረግና ማህበራዊ መቃቃር ለማስፋት መሆኑን ከልምዱ ይታወቃልና ይህንን አንስቶ ለማሰብ የሚጀምር ሰው ጠቅላይ ሚኒስትር አብይ ገዳይነትን ሲያወግዙ ያደምጣል ገዳይ ምክንያት ይፈልጋል እንጂ በውስጡ የገዳይነት ኤሌመንት ካለ ከግድያ አይመለስም ገዳይነት መጥፎ ነው ብለን በጋራ አቋም ከያዝን እናቆመዋለን እኔ ስገል ችግር የለውም አንተ ስገል ካልክን አይጠፋም መጥፎ መስረቅ ነው መጥፎ መግደል ነው መጥፎ መሳደብ ነው ማንም ይሁን ማን
ክብርነቱ አልተሳሳቱም። ገዳይነትም ሆነ ተሳዳቢነት ነውርም ወንጀልም ነው። ግን አስከሬን ማየት ፈልጋለሁ የሟች በድን በአስረጅነት ካልቀረበልኝ ብለው ስንት ሰው እንዲገደል ትእዛዝ ሰጡ። ጄኔራል አሳምነው ጽጌን በህይወት እንዳይያዙ ካዘዙ በኋላ የተረሹንበትን ቪዲዮ ቀርጻቸው አቅርቡልኝ አላሉም ወይ? ሮጠው የሚያመልጡትን አዛውንቶቹን አቶ ስዩም መስፍንና አቶ አባይ ጸሐየን አይንም እጅም የሌላቸውን አቶ አስመላሽ ወልደ ስላሴን መገደላቸውን የሚያሳይ ፎቶ ካላቀረባችሁልኝ አላምንም ብለው ጄኔራሎቹን ሲያስጨንቁ አልነበረም ወይ? ደግሞስ አገር ስንቱን ደሃ ስንቱን ለፍቶ አዳሪ ለእርሶ መንበር ሲባል ገበረች? ይሁሉ የሆነው በእርሶ የግድያ ትእዛዝና ፍላጎት አይደለም ወይ? ወዘተ የሚለውን ሙግት ብንተወውም ስለመሳደብም ሲናገሩና ደምጣችኋለን። በርግጥ ስድብ ነውር ከመሆኑም በላይ በኢትዮጵያ ህግ ወንጀልም ነው። ይሁንና ጀዝባ ሾርት ሚሞሪያም ጉንዳን የቀንጅብ ጸጉረ ልውጥ ስግብግብ የደረቀ ያረጀ ወዘተ ያሉ ህዝብንና ግለሰቦችን የሚዘልፉ ስድቦችን በፓርላማም በሚዲያም ሲያዘንቡ የከረሙት ጠቅላይ ሚኒስትሩ የስድብን አላስፈላጊነት ሲመክሩ ነገሩን ግራ ያደርጋል። ሰላምን የሚያበላሹት ቀላልና ሰነፍ ሰዎች ናቸው የሚሉት ጠቅላይ ሚኒስትር አብይ እንተላለቃለን እንጂ ስልጣን አትወስድም የሚሉትን አርመው ያማራና ኦሮሞ ሸኔ አይገዙንም እንፋለማቸዋለን ራሳቸው ስትሉ ተጋደሉ ሲሉ ለካድሬዎቻቸው መመሪያ ይሰጣሉ። ፕሬት ያደረገ የማንኛውም አክሽን ከየትኛውም ሰፈር ቢነሳ በጋራ ፋይት ማድረግ አለብን። ለምሳሌ ሸኔ ላለፉት 5 አመታት ኦሮሚያ ውስጥ በተለይ ምዕራብ ኦሮሚያ ሰላም የለም። ሸኔ ያውቃል። ሸኔ ጋር ፋይት ምናረጋው ሸኔ ኦሮሞ ስለሆነ አይደለም። የሸኔ አሳሰብ ለኦሮሞም የማይጠቅም ስለሆነ ነው። ለራስ ኦሮሞ አይጠቅመው። ምንጋደለው እኛ ነን። ለምን? ጥፋት ስለሆነ። በየሰፈር ያለውን ሸኔ የምትጋደል ለራስ ስትል። ምክንያቱም የትኛውም ሸኔ የትኛውንም ሸኔ አያሸንፈውም። የትኛውም ሸኔ የትኛውንም ሸኔ አይገዛውም። ዛታ ካናሹሪው የኦሮሞ ሸኔ አማራን በፍጹም ሊገዛው አይችልም። በፍጹም አማራ ወዶ ፈቅዶ አምኖ ካልሆነ ስተቀረ በሸኔ አስተሳሰብ ሊገዛ አይችልም። የአማራ ሸኔም አዲስ አበባን ከበብኩ እያለ ሲዘፍን ቢውልና ቢያድር በፍጹም አይችልም። አይሆንም። ስለ ድርድር ለጦርነት የዳረገውን ምክንያት ስለመፍታት ስለመወያየት አንድም ቃል አላነሱም። ስለማሸነፍ ስለ ድል አድራጊነት ወዘተ ባወሩበት የሁለት ሰዓት አንደበታቸው አመልጧቸው ችግርን በንግግርም ፈታለን መካረሩ አገርን ህልውና ፈተና ውስጥ ጥሏል አይሉም። አትገዙንም ግን እኛ እንገዛቸዋለን የንግግራቸው መቋጫ ነው። ቀጥለውም ስለ ኤርትራ ያወራሉ ስለ ቀይ ባህር ያብራራሉ። ያለ ቀይ ባህር ምንም ምንን ይህን ባህር ትተን ዲፕሎማሲ የለም ይላሉ። አንደኛው ቀይ ባህርና አባይ ነው። እሱን የዘነጋ የውጭ ጉዳይ ፖሊሲ ለኢትዮጵያ ምንም አይደለም። የውጭ ጉዳይ ፖሊሲያችን ቀይ ባህርንም የጨው ውሃ አባይ ዝናብ ሌሎች ውሃዎችን ፍሬሽ ውሃዎችን ታሳቢ ያደረገ መሆን አለበት። ከሶስት አመታት በፊት መሪዋን በቁልምጫ በመጥራት መንግስቷን እንደባለውለታ በማሞገስ ለኤርትራና ለሻቢያ የነበራቸውን ውዳሴ ሲያቀርቡ የነበሩት ጠቅላይ ሚኒስትር አብይ ያለ ቀይ ባህር ምንም ምንን ካሉ በኋላ የአስመራውን መንግስት ወደ ጎን ብለው የኤርትራን ህዝብ አወዳድሷል። በመቀጠልም ኤርትራ ድረስ ተሻግረን ወደ ምንዳና ሸጋግራለን ይላል። ኤርትራን በሚመለከት ግልጽ አቋም እዚህ ያላችሁ ሰዎች መያዝ ያለባችሁ ኤርትራውያን ወደድክም ጠላህም ወንድሞቻችን ናቸው። ወደድክም ጠላህም በቋንቋ በባህል በእምነት በሁሉ ነገር ወንድሞቻችን ናቸው። ኤርትራውያን ወደድክም ጠላህም ከየትኛውም ሀገር በላይ በቅርበት ከኛ ጋር ተቆራኝተው የሚኖሩ ሰዎች ናቸው። ተጋብተሃል፣ ተዋልደሃል፣ አብረ ኖርሃል። ቶሎ ፈጥነን ወደ ምንዳ ተሸጋግረን እነዛ ወንድሞቻችንን ወደ ምንዳ ማሸጋገር አለብን። ነጥቡ ያለው ኤርትራውያን ወንድሞቻችን ናቸው የሚለው ላይ አይደለም። የትግራይ ህዝብ ህዝባችን ነው፣ ተዋልደናል፣ ከእጁ በልተናል ብለው የተናገሩት ከሞገዱ ላይ ሳይወርድ ክልሉን ዶጋመድ ከተሞቹን በሻሻ ህዝቡን ድሃ ያደረገ ጦርነት እንዳካሄዱት ሁሉ የኤርትራ ህዝብንም እንደዚያው እያባበሉት አለያም ነፃ ላወጣህ እየመጣሁ ነው የሚል መልእክት ሊነግሩት ፈልገው ይህንን መናገራቸው ግልጽ ነው። ከዚያም የቀይ ባህሩን ጉዳይ በአጽንኦት ይናገራሉ። ይህንን ባህር ካልያዝን እዳ ነው ሲሉም ይደመጣሉ። እነዚህ ያላችሁ ኢትዮጵያን ወደ ምንዳ የምታሸጋግሩ አመራሮች የቀይ ባህርን የአባይን ጉዳይ የፕሬሽዋ የጮዋ ጉዳይ የአፍሪካ ቀንድ ጉዳይ በደንብ በመሰረቱ ካልገባችሁ በስተቀረ እዳው የበለጠ እዳ ይሆናል እንጂ ወደ ምንዳ አይቀየርም። የዲፕሎማሲ አላዋቂነታቸው የአገሪቱን ጥሪቶች በሙሉ አድፋፍቶ እንደጨረሰው ሁሉ አሁንም ባልተዘጋጁበት
በቂውቀት ባላከበቱበትና አዋቂዎችን ባላማከሩበት ጉዳይ ብቻቸውን ይያወሩ አገሪቱን ለሌላ ቀውስ ሊዳርጉ እየተዘጋጁ ነው የሚለውን ሐሳብ የሚያጨርሰው ይሄ ንግግራቸው ሳይበቃው ህዳሴ ግድብ ለመጠጥ ይውላል ሲሉ ያደምጣቸዋል። ህዳሴ 7 ቢሊዮን ሜትር ኪዩብ ውሃስ በሚይዝበት ጊዜ የኢትዮጵያ ህዝብ አሁን ያለውን ወይም ያን የሚኖረውን ቢያንስ ለመቶ አመት ሊያጠጣ ይችላል። አሁን ስለ ኢነርጂ ተው ኢነርጂ ያመጣልን ተው አይላንዱን ተው ቱሪዝሙን ተውና የሚጠጣው ውሃ የዛሬ 20 አመት በአለም ላይ ፈተና ይሆናል እየተባለ ለመቶ አመት ትውልድ የሚያጠጣው ውሃ ማስቀመጥ ማለት እዳን ወደ ምንዳ መቀየር ማለት። እዚህ ጋር ያለው ንግግራቸውን ልብ ያለማንኛውም አድማጭ ሁለት መልእክቶችን ይረዳል። በአንድ በኩል የህዳሴ ግድብ የውሃ ሙሌት የሚጠናቀቀው ከ20 አመታት በኋላ መሆኑን ያስገነዝባል። በሌላ በኩል ደግሞ የህዳሴውን ግድብ ለመጠጥና ወላለን የሚል አደገኛ መልእክት ያስተላልፋል። የግድቡን የውሃ ሙሌት ማጠናቀቂያ ዘመን ወደ 20 አመት አራዝሙልኝ ስትል የነበረችው ግብጽ ጥያቄዋ እየተመለሰላት መሆኑን ፍንጭ በሰጡበት በዚህ ንግግራቸው የተገደበው ውሃ ለመጠጥ ይውላል በማለትም የታችኛውን ተፋሰስ ሀገራት የሚለቀቅላችሁ ውሃ ይኖርም የሚል መልእክት ነግሯቸዋል። እንዲህ ያለውን የዲፕሎማሲ ዕውቀት ማጣት አሁን የጀመሩት እንዳልሆነ የሚያነሱ ሰዎች ከጥቂት አመታት በፊት ሜቴክ ግድቡን የገነባው ያለበቂ ጥራት ነው ብለው መናገራቸውን ተከትሎ የተፈጸመውን ያስታውሳሉ። በወቅቱ ሊያጠቁት የሚፈልጉትን ህዝብና ቡድን ያሳጡ መስሏቸው ሜቴክ ህዳሴ ግድብን የገነባው ከጥራት በታች ነው ብለው በኢቲቪ ከተናገሩ በኋላ ግብጽ ግድቡ በጥራት እየተሰራ ስላልሆነ በኋላ ላይ ተደርምሶ መጠለቅለቅን ያስከትልብኛልና ግንባታው ይቁም እስከ ማለት ደርሳ እንደነበር የሚያስታውሱ አስተያየት ሰጪዎች አሁን ደግሞ ለመጠጥ ውሃና ወለዋለን ብለው ሲናገሩ ሌላ ግብአት አግኝታለች ይላሉ። የተከበራችሁ የኢትዮ ፎረም ቤተሰቦች የብልጽግናው አለቃ ለካድሬዎቻቸው የሰጡትን በስዕል የታጀበ ማብራሪያ የዳሰስንበት ፕሮግራም በዚሁ ተጠናቋል። መልካሙን ሁሉ በመመኘት በዚሁ ተሰናበትን።